አሁን እንግዲህ በደንብ ያገለግልሽ ነው አሁን ብዙ ጊዜ ቸርች ላይ ዩኒቨርሲቲ ማረቃሉ ይወጣሉ ስራ እየሰሩ ማገልገል ተጀምሯል አዎ ተጀምሯል ተጀም አንቺ በእምነት መንገድ ነው መቀጠል የምትፈልጊ ሙሉ ለሙሉ ማገልገል ወይስ ይገርም ያው ይሄ ነገር በጣም ከባድ ነው ላይክ ስፔሻሊ ተመረቀ በኋላ ባለው እንትን ላይ ያለው ምዕራፍ ትንሽ አስቸጋሪ ነው የሚሆነው ግን የጥሪ ጉዳይ ሲሆን እግዚአብሔር የጥሪ ጉዳይ ሲሆን አንዳንዴ መወሰን ያለብን ነገሮች አሉና ትራይ አድርጋለሁ እኔ ላይክ ለስራ እንትን ለማለት ዘሌላ ስራ ለመቀጠል ማለት በተመረቅኩበት ማለት ነው ግን እኔ ያ ያ ነገር የኔ እንትን አይደለም ማለት እኔ መሄድ ያለብኝ ፓዝ መስሎ አልታየኝምና የትኛው የመስራት የሚባል የሰሩ አዎ ግን በሱ ነው ማለት በሱ ነው ምናልባት ካገልግሎት ያንጻር ፍሪደም አይኖርም ሲቪል ኢንጂነሪንግ ምናልባት መጣቆነ ትንሽ ቢዚ ማረክ ስራ ስለሆነ ላገልግሎት ፍሪደም አይኖርም በሰላም ማሰም ማለት ነውና አሁን ላይ ያለው ትያገለግልኩኝ ነው ወደፊት ደግሞ ግን ያው የራሴ የሚሆኑ ነገሮችን ላይክ አገልግሎቴን በማይጎዳ መልኩ እግዚአብሔርን ሊያስፈመጣው ነገር በማይጎዳ መልኩ እየሰራው ማገልገልን ነው መመርጣው ሚገርመን ያን ቸርች ላይ ሲትል አድርጌ የሙሉ ጊዜ አገልግሎት አይደለሁኝ ግን በራሴ ነው ያገለግልኩ ያለሁት አክቹሊ አንዳንድም ያው በአገልግሎት ላይክ በህይወቴ ላይ በሚያልፉ ነገሮች ቶሎ ወደዛ ነገር እንዳትመጣ የሚያደርጉ ነገሮች ይኖራሉና እያንዳንዱ ሰው ደግሞ የሚያልፍበት የራሱ የሆነ ፓዝ አለው መንገድ አለው ብዬ አምናለሁኝ እኔ እና 2008ን አልሞስ ከተመረቅኩኝ በኋላ ካሴቴ ላይ ነበር ያው እንደነገርኩ 2008 እና 2009 ነው እና ምኖራውም አንድ አልሞስ 2008 ነው ሳና ነው ከዛ እየተመላለስኩ ነበር ከ2009 በኋላ ነው እዚህ አዲስ አበባ ሴት ላይ አረኩና በዛ ምክንያት በጣም ከባድ ነው ካሴት መስራት በራሱ ያለውን ቻሌንጅ ታቃለህ ብዙ ሰው አልነበረኝም ምናምን ምንም ያክሰኝ ስለላል ነበር ፋይናንሻል ኤዶች ይኖራሉ እነሱ ነገሮች ጊዜ ሰጥቼ በደም ጊዜ ሰጥቼ መስራት ስለነበረብኝ ነው እንደዛ ያደረኩትና አሁን ላይ ግን ቢለመዱ እኔ በጣም መመክረው ሰው እየሰራ ቢያገለግል ነው መመክረው ግን ሁሉም ሰው ደግሞ የየራሱ የሆነ ፓዝ የየራሱ የሆነ ጥሪ ስላለው ጀነራላይዝ ማረግን ግን አማራጭ ስለሚያዙም ነውና የሚባለው ነገር አለ ብዙዎች አሁን ዝም አንዳንዴ ብዙ ነገር ማረግ ይቻለ ጀነራላይዝ ቸርች በቃ ቸርች በቃኔ ጥሪ ቸርች ከዛ በኋላ ላይ ከአምስት ከስድስት አመት በኋላ ደግሞ መልሶ አይደለም እንዴ ከማለት አሁን ላይ መሰረት ሰርቶ ሜዳ ይሻላል ለከነ በጣም ዳሽ እሱ ለከነ እኔ መቀበለው ነገር ነው እኔ እንደዛ አይነት አስተሳሰብ የለኝም በመስራት በጣም ነው ማለት ምክንያቱም አሁን አንቺ ኢንጂነር ሆነሽ ቸርች ቁጭ ካልሽ ብዙ አንቺን የሚያዩ ከዚህ በኋላ ይመጣሉ አዎ ለከነ የሆነ ትምህርት እየተማሩ መልሶ ቁጭ ቸርች እንትና አይሆነ አይ እኔ እንደዛ አይነት ፐርሰናሊ እኔ እንደዛ አይነት አስተሳሰብ የለኝም እንደው እግዚአብሔር የተለየ ጥሪ ካለ ምናልባት ሊሆን ይችላል አዎ እሱን አሁን ይያልኩ ያለሁት በጣም ማለት ስፔሻል ኬዝ የተለየ እግዚአብሔር በየዘመናቱ እንግዲህ ስፔሻል የሆነ ጥሪ ያለባቸው ሰዎች አሉ እነሱ ሰዎች ያው ሞር ኢፌክቲቭ ለመሆን ላይፋቸውም ስራቸውም አገልግሎታቸው ስለሆነ እዛ ላይ በደንብ ፎከስ ቢያደርጉ ጥሩ ነው ምክንያቱም የተሻለ ነገር ለማምጣት ግዴታ ረጅም ጊዜ ከእግዚአብሔር ጋር ማሳለፍ አለባቸው ብዙ ነገራቸው ማዋጀት አለባቸው ለእግዚአብሔር በሰላም ማሰብ ነው ከዛ ውጪ ባለው ነገር ግን እኛ በሁሉም አቅጣጫ ኢንፍሉዌንሻል መሆን እንዳለብን ማሰብ ስለዚህ የተማርን በየትኛው ማጣጫ ሰዎች ነቀፊት አላወጡልን የሚችሉ አይነት አገልጋዮች ነው መሆን ያለው ሁለተናዊ ለውጥ ያለበት አይነት እና እኔ ደግሞ ግቢን በመማሪ ላይክ አሁን ተመረም እንትን በማለት ብዙ ተጠቀምኳቸው ነገሮች አሉ ካምፓስ ሂጄ በማገለግልበት ጊዜ ራሱ ያለው ሪስፖንስ ደስ ይላል እንደዚህ ተምራ ተመረቃ ነበር ሲጅራታይ ማለት ያለ ሰው ራሱ የሚቀበልህ ነገር ደስ ይላል እንደው በዚህ አጋጣሚ አሁን በየፌሎ በዩኒቨርሲቲው በየቸርቹ ያሉ ሴቶች እንደው አልበማችሁን ብትሰሩ ካቨር ብትሰሩ መነቃቃት ራሳችሁ ላይ ብትፈጥሩ እንደው ከሷ መማር ይቻላል የተማሩም ያገለግሉ ማረግ ይቻላል እኔ ደስተኛ ነኝ ባንቺ በእውነት ጊዜንና እኔ ማሰበው ነገር ጊዜንና ከምንም በላይ እግዚአብሔር የሚሰጠን ሲዝን አለ ያንን ሲዝን መጠቀም ይችላልብን በያስባለው ጊዜ የሚባል ነገር አለና እግዚአብሔር በሚሰጠን እድል ጊዜያችንን ባላንስ አድርገን ስንጠቀም
ዘመን ተሻጋሪ ሆነ ሰዎች እንሆናለን። አንዳንድ ሰዎች ተቀብረው የሚቀሩት ምናልባት ጊዜያቸውን አውቀው እድሉን ባለመጠቀማቸው፣ አንዳንዶች ደግሞ እድሉ ኖሮ ጊዜያቸውን ባለማውቃቸው ሊሆን ስለሚችል እነዚህ ነገሮች ባላንስ ማረቋል። አዎ፣ ምክንያቱም እግዚአብሔር ትልቅ አምላክ ነው። በነገር ሁሉኛ በስለን ብናገለግል ይሻላል። የተሻለውን ነገር ብንሰጠው አሪፍ ነው። ይሄ አማራጭ አይደለም። የሆነ የእግዚአብሔር ቤት አማራጭ የጠፋበት ሳይሆን እያለን እየተማርን ናይሰውንን እየዘነጥን የሚገባውን ነገር እያደረግን ግን ዋናው መሰረታችን ኢየሱስ ነው። ለኢየሱስ እየዘመረን እያገለገልን ብንኖር በጣም አሪፍ ነው። It's
Yeah, Baltitude, Stein,